ሰላም እንዴት ናችሁ? ውድ ቻናላችን ቤተሰቦች ዛሬ በዚህ ቪዲዮ ደግሞ ፈሊጣዊ አባባሎችን በእንግሊዘኛ እናያለን። በጣም እንደምትወዱት ተስፋ አደርጋለሁ። እስከመጨረሻው ተከታተሉኝ። ፈሊጣዊ አባባሎች በእንግሊዘኛ take the weight of your feet sit down ለማለት take the weight of your feet አረፍ በል ቁጭ በል የሚለውን take the weight of your feet በሚለው መግለጽ እንችላለን። sit down የሚለው poke your nose into interfere የሚለውን ለመግለጽ ሳይጠየቁ ጥልቅ ማለት የሚለውን poke your nose into መጠቀም እንችላለን። ለምሳሌ don't poke your nose into my business ካልኩት ሳትጠየቅ ጥልቅ አትበል በስራዬ ጣልቃ አትግባ ለማለት ፈልጌ ነው። ሳይጠየቁ ጥልቅ ማለት a pain in the neck difficult person የሚለውን በጣም አስቸጋሪ ሰው የሚለውን ለመግለጽ a pain in the neckን መጠቀም እንችላለን difficult person በምንለው ፈንታ። here and there scattered around የሚለውን ወይም እዚህም እዚያም የሚለውን ለመግለጽ here and thereን በመጠቀም በፈሊጣዊ አገላለጽ መግለጽ እንችላለን። flowering feeling ጥሩ ስሜት ለምሳሌ the lovers are in the flowering feeling ካልኩት ፍቅረኛሞች በጥሩ ስሜት ውስጥ ናቸው የሚለውን ለመግለጽ ፈልጌ ነው። has got a finger in every pie በተለያዩ ነገሮች ውስጥ መሳተፍ ነው። has got a finger in every pie ለምሳሌ he has got a finger in every pie ካልኩት በተለያዩ ነገሮች ውስጥ ይሳተፋል ለማለት ነው። has got a finger in every pie pay through the nose ከሚገባው በላይ መክፈል ነው። pay through the nose ከሚገባው በላይ መክፈል ነው። ለምሳሌ I don't want to pay through the nose for this car ካልኩት ለዚህ መኪና ከሚገባው በላይ መክፈል አልፈልግም ያልኩ ነው። ከሚገባው በላይ መክፈል ነው። up and down in both direction የሚለውን በሁሉም አቅጣጫ የሚለውን up and downን በመጠቀም መግለጽ እንችላለን። ለምሳሌ she ran up and down the street ካልኩት ላይና ታች ባዘነች የሚለውን ለመግለጽ ነው። up and down on and off አልፎ አልፎ የሚለውን on and offን በመጠቀም መግለጽ እንችላለን። occasionally የሚለውን ቁም ያልሆነ ወይም እየሄደ የሚመጣ ነገር odds and ends small ወይም unimportant things የሚለውን odds and ends በመጠቀም መግለጽ እንችላለን። ጥቃቅን የማይጠቅሙ ነገሮችን odds and ends በማለት መግለጽ እንችላለን። rough and ready poor standard ያለውን ነገር rough and ready በሚለው መግለጽ እንችላለን። ደረጃውን ያልጠበቀ ወይም ደረጃው የወረደ የሚለውን rough and ready deep pocket በጣም ሀብታም ወይም ባለጠጋ የሚለውን ለመግለጽ she married the man with deep pocket ካልኩል በጣም ሀብታም ሰውዬ አግብታለች ለማለት ነው። pick the choice ካልኩት ምርጫው ብዙ ነው ለማለት ነው። የፈለከውን ማንሳት ትችላለህ። ክብራም ቤተሰቦች ይህንን ቪዲዮ ከወደዱት ላይክ ያድርጉ። ይህ እንግሊዘኛ ለጀማሪዎች የተሰኘ የዩቲዩብ ቻናላችን ነው። አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ